እንዴት አመሻችሁ? እንግዲህ ከወሎ ድረስ ዘልቀናል። ዛሬ የራያን ባህላዊ ልብስ ለብሼ የመጣሁት ዱላው ሌላ ስራ እዛ ስላለው ዱላውን ይዤ አልመጣም። ከግጥሚያ ቦታ ስለመጣሁ በቀጥታ ወደ ግጥም ከምገባ እስቲ የወሎ ከተሞችን ወጎች ጥቂት ላጫውታችሁ። በጃንሆይ ዘመን ነው አዲስ መንግስት ተተክቶ ትርፍ መሬትና ቦታ እየተወረሰ ለጭሰኛና ለከተማ ነዋሪ ይሰጥ ነበር። ወሎ ወረባቦ የሚባል አካባቢ ብዙ መሻይኮች ወይንም የእስልምና ትምህርት አዋቂዎች የነበሩበት ቦታ ነው እና እነዚህ መምህራኖች በተመሳሳይ ሁኔታ ባላባቶች ናቸው። ብዙ መሬት አላቸው እና አንዱ የዘመኑ ካድሬ እነሸህ ይላቸዋል ከሚያስተምሩበት። እሳቸው አስተማሪ ናቸው፣ የመስጂድ ኢማም ናቸው፣ አዛን የሚያደርጉት ሶላቱን የሚመሩት እሳቸው ናቸው። እነሸህ ይላቸዋል፣ ለበይክ አስረክቡ። ምኑን? አይ ትርፍ መሬትና ቦታ እኮ ሊወረስ ነው። እንዴ ይህ ሁላ መሬት? አዎ። እኛሳ? እናንተማ እንግዲህ እንደ ጭሰኛው አርባ በአርባ በገመድ እየተለካ አርባ በአርባ ትወስዳላችሁ። መገን አርባ በአርባ እንደው ይህ ሁላ መሬት ተቀምቶ እንደገና አርባ በአርባ? አዎ ይሄ በቃ የአብዮቱ ጉዳይ ነው። ኧረ እሱስ ችግር የለውም፣ ሰው እንደሚኮነው እንሆናለን አሉ። ተነሱ ተባሉ። ደረሶቻቸው ተማሪዎቻቸውም ተከትለው ሄዱ። አርባ በአርባ እየተለካ አርባ በአርባ የእሳቸውም አርባ በአርባ መገን አርባ በአርባ እንደው አርባ በአርባ ሆነ የኛ ነገር እያሉ እያሰላሰሉ ያን ሁላ መሬት ተቀምጠው ወደ መስጂዳቸው የሶላት ሰዓት ደረሰ። እያብሰለሰሉ መገን አርባ በአርባ እያሉ አሁን አላሁ አክበር አላሁ አክበር አርባ በአርባ አርባ በአርባ ደረሳቸው። ከኋላ ያለው ደረሳቸው። አረ እነሸህ እነሸህ ብሏቸዋል። አሀ አንተ ልጅ አርባ በአርባ አልኩ እንዴ አለ። አዎ እነሸህ አርባ በአርባ አልኩ። ምን ላርጋቦ ሰው በተነካበት ነው የሚጮኸው አሉ። እና ዛሬም ለምን በምን ጉዳይ እንደምንጮህ ታውቃላችሁ? በተነካንበት ጉዳይ ነው እየጮህን ያለ ነው። አንድ ሸጋ ወግ ደግሞ ልጨምርላችሁ። መንገሻ መሐመድ የሚባል የራያ ሰው ነበር። በነገራችን ላይ ዛሬ ይህን ልብስ ለብስ በስጋም በመንፈስም ለሚዛመዱኝ ለራያ ህዝቦችም ድምፅ ሆናቸዋለሁ ብዬ ስላሰብኩ ነው። አለባበሴ ደግሞ ማለት ነው ትንሽ ለየት አላለም? ራይኛ በሚሊክኛ ይባላል። በደንብ አድርጋችሁ ያዝሙ። እና መንገሻ ሙሄ ደርግና እነንትና ሲታኮሱ ከወልዲያ ወደ ጉራ ወልቄ ወደሚባል ሀገር ቢኤም ይተኮሳል። ሲተኮስ ሰው በጣም ይፈራል። ጎብያ አካባቢ ጉራ ወርቅ ያለው በአጋጣሚ ወራቱ ደግሞ የአዝመራ ወራት ሆነ እና መንገሻ ሙሄ መገን እንደው ይህ አዝመራ እንደ ወፍ እየበላው አሁን ወደ እርሻዬ እንዳልሄድ ተወደ ወልዲያ በኩል የሚመጣው ቢኤም ቢልፈኝሳ ረ ይቅርብኝ እያለ ሁል ጊዜ ጧጣ እንዲ አዝመራ በቃ ወፍ በላው እያለ አንድ ቀን እንግዲህ የመጣ ይምጣልና እንደምንም በደመነፍስ እርሻ ውስጥ ግብት ይላል እየሮጠ ግብት ሲል መትዬስ እንደዚህ ተደግኗል። እመየ እመየ እመዋ እመዋ እንግዲህ ደርግዋየም ተሆንክ ወያኔን አልወዳትም፣ ወያኔዋም ተሆንሽ ደርግን አልወደሁም። አቦ የልጆች አባት ነኝ፣ አቦ እንዳትተኩሱብኝ አቦ ቢል ምንም ነገር የለም፣ የሚንቀሳቀስ ነገር የለም።
ኧረ እናንተ ብሎ ጠጋ ሲል ለካ ጥለውት የሄዱት መሳሪያ ነው። እንዴት አርጓን በቀበቀኝ አቦ። ያ መሳሪያ ተሸክሞ በቃ ጉራወርቅ የሚባል ሀገር አለ፣ እንደ ልቡ በቃ እየተገማሸረ መንገሻ ሙ አቤት፣ እንደው የታቤት ምን ይሄ መስል እየሳረገ ጣምቻቸው ነው ጣምቻቸው መገን መንገሻ በቃ እንደው ለካ ጀግና ሁና እየተባለ አዎ፣ አሁን የጀግንነቱ ወሬ እየበዛ አልመጣም። እንግዳስ ጎብዬ ገበያ ብዙ ህዝብ ካለበት ሄጄ እንደው ዘመዱን ሁሉ ይሄው ብሎ ማለት ነው ተሸክሞ ጎብዬ በዛ ገበያ መገን መንገሻ ሙሄ አይ ጀግንነት አሀ ምን ላርጋዳ እንደው ዝም ብዬ ዱላ ይዤ አንተ ስለው እንካ ብሎ ሰጠኝ ማልኬ። ከዚያ ልክ ጎብዬ ገበያ ያችን አሳይቶ ሲወጣ የድሮዎቹ ታጋዮች እኔ ወደዛ ወደ ነገሩ አካባቢ ስለሆንኩ በደንብ ነው የማውቀው፣ እንደዚህ ተሰልፈው ነው የሚመጡት። ከዛ ከገበያ ውጥት ሲል አተ ዋ ምንድነው ተሸክሞ ያለ ለሱ ነገር ሲሉት፣ ኧረ ኧረ እንዳሁን ሸክሙ የተረፈኝ እንኩላችሁ ከዚያ ግልግል ግልግል እያለ ቦፌው እንደዚህ እያደረገ ዱላውን ይዞ ወደ ጉራ ወርቄ ብቅ ሲል፣ አረ መንገሻዬ። አቤት። ያ መሳሪያ ሳ አረ እነዚ አምጣ ብለው ቀሙኝ። ደረሰ ተቀብለሃል? ደረሰኝ። አረ የምን ደረሰኝ? እኒህ ታጋዮች ነገረኞች ናቸው። መሳሪያ ያለው ሰው መሳሪያውን ካስረከበ ምን ሲል ደረሰኝ ካልያዘ ጸለም ተወስደው ነው የሚያስሩህ ይሉታል። እነየ እነየ ይልና ከግራ ወድቄ እንደገና የተነሳ ጎብዬ ሲገባ የጧቱ ሰልፍ እኮ ወልዲያ ደርሷል። ከማታው ሰልፍ ደረሰ። እነታገይ እነታገይ፣ ቆይማ ኧረ ተዘባን ነው መሄድ የለም። ቆይማ አንድ ጊዜ ቁሙ። ዋ አታ ወንድ ደሳ ምትል ያለ አደለም። ኧረ መሳሪያ ጧት ቀምታችሁኛል። ደረሰኝ። የምን ደረሰኝ? ታመጣላችሁ መፍለክለክ የለም ዱላው እንዲያደረገ መፈከክ የለም ስላቸው፣ ይሉና ናጅደኝ ይቀባበሉና በሰነፍ ሀይ ሀይ፣ አረ እባካችሁ ደረሰኝ፣ አረ ደረሰኝ፣ አረ ምናባ ደረሰኝ። ስቀጠቅሱስ ቤተሰብ አቦ ተውስ፣ እንዳውም አቦ እኔ ነኝ ቅብጣሙ፣ የቀበስኩስ እኔ ነኝ። አገር ስትሸጡ ደረሰ እያጠየኩኝ፣ አሁን አንድ መናኛ ክላሽ ደረሰ ልጠይቅ። ሁሉም ነገር በስፍራውና በቦታው ደስ ይላል። የአገሬ ጀግኖች ፊት ለፊት እንደዚህ ሳያቸው ሁሉም በስራው በተሰጠውና በጸጋው በትክክለኛው ስፍራ ሲገኝ ደስ ይላል። የወሎ ገበሬ የሚያል መሰላችሁ? አላንሻ የሚባል ሜዳ አለ ደሴ። አላንሻ በጣም ረግረግ ስለሆነ ዝሆን እዛ ላይ መኖር አይችልም። ጊምባ ደግሞ የሚባል ቦታ አለ። ጊምባ ላይ ደግሞ በግ ስለሚረባ አንበሳ እዛ ላይ መኖር አይችልም። ስለዚህ ምን አለ? ጊምባ ላይ አንበሳ፣ አላንሻ ላይ ዝሆን የተገኘ እንደሆን ይላሉ። ይህ አውሬ ምን ይሆን ምን ይሆን? አላሰፋፈሩ አልቦታው ሲሆን ይህን የሰማችው ማሪቱ ለገሰ ደግሞ እንዲህ አለች። አምባሰል ተንዶ ጊሸን ደግፎታል፣ የቆመውን አውሬ የበላው ገሎታል። የቆመውን አውሬ የተኛው መግደሉ ስፍራ በመያዝ ነው በመደላደሉ። ስለዚህ ሁላችንም በዚህ ሰዓት እንግዲህ የወሎ ገበሬ ይህን ያለበት ምክንያት ሁሉም በቦታው ሲገኝ ነው። የጀግኖቹ ስራ አክቲቪስት ማዋጋት በዚህ ግቡ በዚህ ውጣ አትበል ማለት ነው። ቀኔ እኮ ይኸው እኮ ሌላ ነገር የለውም።
ሁሌም ሁሌም ልጃገረድ ይኸው ስት ዘመን ሻሻቸው በጫጉላ ሻሻቸው በጉልበት ሚስት አርገው ሲያገቧት ልጅም ገረድ አርገው ልጃገረድ አርገው ሲገርፋት ሲረግፋት እንደ ልጅነቷ ምሳራት አለንጋ እንደ ገረዲቱ ጠና አድማት አልጋ ልጅም ገረድ ሆና ልጃገረድ ሆና መሞሸር በድብስ ባገር በመንደሩ ስንቱ ባልነኝ ያላት አስተዳድረኝ ብላው አብሮ በማደሩ ጠፋፊውን ምሽት የመብረቁን ሰማይ የክረምቱን ወጀብ ብቻዋን ለማለፍ ባይችል ሰውነቷ ብቸኝነት ገብቶ ቆፈን ቢያስተቃየው ናፋቂው አንጀቷ የኮሽታ ጩኸት የገሞራ ያህል ልኳን እያራደው የሰው ናፍቆት ረሃብ ነፍስየዋን ሰብሮ ቀልቧን ቢጋርደው ከብቸኝነት ጥግ ከሆናነት ዓለም ከብጡ ጉልባኖ ለማምለጥ አስባ ያ ሁሉ ወመኔ ላስተዳድርሽ ብሎ ከቤቷ ቢገባ ከማስተዳደሩ አዳሩ በለጠ ላስተዳድርሽ ያለው ተዳዳሪ ሆኖ ቦታ ተለወጠ። ከደሃ ጎጆ ስር ከደሃ እናቷ ላይ የወረሰችውን አንድ የጠፍር አልጋ በድሪቷ አንሶላ በላመ ሰዶ ላይ ፍራሿን አድርጋ አልጋሌ ትላለች ከከሌው ካጎዛው የማያስከነዳ ደግሞ በዚያው ብሶ ብቻዬን ማለት አስተዳድሮኝ ማለት ሆኗል የእሷ ውዳ። አጃኢብ ነው ጓዴ ከሌን ያህል ቆዳ ነትን ያህል ሌጦ መሬት ላይ ተነጥፎ በየጥጋ ጥጉ እኮ ለምን ይሆን የዚያችን ምስኪት ሴት የጠፍር አልጋዋን ሁሉም የሚወዱ። እኔን የሚገርመኝ የአገር ወግን ጥሶ ይሉንታ ገርስሶ ላስተዳድር ብሎ ከገባው ፎካሪ በገዛ ጉልበቱ ሆኖ ከተሾመው የማጀቱን ጌታ አድራጊ ፈጣሪ ከጩኸት ፎካሪ ከውሸት ጎሻሪ አንዱን ባል አልሞቃት ሚስት ሆና አታውቅም ሰማንያ ያደምቃት ብዙ የወለደች ብዙ የከበደች እርስቷ የረባ ላስተዳድርሽ ብሎ አንዱ ጎበዝ ወጥቶ ሌላኛው ሲገባ ድንግነሽ እያለ ባፉ እያታለለ እኔ ደግሞ ትንሽ ከአንቺ በፊት ያርገኝ በሚል አማርኛ እየሸነገለ በለስላሳ ድምፁ በውብ አንደበቱ ሕፃናት ይላታል ገና ልጅ ኮረዳ እኔን የመረጠች ብዙን ፈትነው ብዙ ባይና ወዳ ገና አንድ ፍሬ ልጅ ገና ጎጆ ሰሪ አንዲት ፍሬ ድንግል ብር አምባራ ሳሪ እያለ ያውጃል እድሜ ጠገባት ሴት ድንግልና ሰጥቶ ማርዬ ይላታል የማጀቱን እህል እስኪወጣ በልቶ። እኔን የሚገርመኝ ክረምቱ እስኪወጣ ላስተዳድርሽ ብሎ ከፍቶ የቤቷን በር እጸድቃለሁ ብሎ በአገር በመንደሩ በሥራ ሊከበር ደሃ ምስኪን ሴት ናት ብሎ ከጎጆዋ ከገባ በኋላ ተዝቆ የማያልቅ የጎተራ ጥሬ እየተሰፈረ ተጋግሮ ሲበላ ላስተዳድርሽ ብሎ መግባቱ ዘንግቶ አድሮ ለማሳደር ሚስቴን አትወቁ ብሎ ያሳጉጃል የበሊታ ነገር። ደሃ ምስኪን ሴት ናት ብሎ ከጎጆዋ ከገባ በኋላ መውጣቱን ይረሳል ተዝቆ የማያልቅ የጎተራ ጥሬ እየተሰፈረ ተጋግሮ ሲበላ ላስተዳድርሽ ብሎ መግባቱ ዘንግቶ አዶ ለማሳደር ሚስት ናት እወቁ ብሎ ያሳጉጃል የበሊታ ነገር እያለ ያወጋል በአገር በመንደሩ ጨዋነሽ ተብሎ ስምሽ እንዲከበር ከልጅ እስከ አዋቂ ከጎጥ እስከ መንደር ድንግልነሽ እንዲባል ከጎራ እስከ ሜዳ የሰርጋችን ምሽት ስጠጋሽ እሪ በይ እንደ ልጃገረድ ልክ እንደ ኮረዳ እንዲባል ባገሩ መቼ ወንድ ለምዳ። እሷም ገራገር ናት እሷም ሞኝ ሴት ናት በጫጉላው ምኝታ በጫጉላው ጉድላት ባንን ያሉ ሁሉ ከንፈሯን ሲሰሙ ገላዋን ሲነኳት የው ስት ዘመን እሪ ያገር ያለህ ብር አምባር በሉልኝ
ጭኔ ወንድ አያውቅም እሪ ድረሱልኝ የሚል ያገር ጩኸት ሐሰት አስተማሯት። በይምሰል ኃይሎባ እየሸነገሏት የብዙ ልጅ እናት መሆኗን አስረሷት። ድንግልነሽ እያሉ ባልጋ እያባለጓት በጣም አመሰግናለሁ።